ከዛ በኋላ የመጀመሪያ ውድድር አዲስ አበባ ላይ ነው። ከዛ በኋላ አዲስ አበባ ውድድር 10 ኪሎ ሜትር አለ ተባለ። ከዛ ጊዜ እኮ 80 ዓመተ ምህረት ነው። ይሄን ከተወዳደርኩ አንድ አመት በኋላ ነውና ከአዲስ አበባ ካሰላ ወደ አዲስ አበባ መጣው እና እዚህ ስንደርስ ለመጀመሪያ ጊዜ ነው አዲስ አበባ አላቀም መንገዱንም አላቀም አዲስ አበባ መንጋ ሀገሩንም አላቀም ደርሼም አላቅ ምንም ነው። አውቶቡስ በ5:50 ተሳፍረን ደረሰን። በ5:50 አ እዚህ ስፖርት ኮሚሽን ነው ተባለ። ዘውን የመጡ ሰዎች 10 ኪሎ ሜትር ልንሮጥ ነው። የአበበ ቢቂላ ማራቶን ነው። 10 እኔ እንዴት እንደሆነ አልገባኝም። ሰው እንዴት 10 ኪሎ ሜትር አለ ይባላል? የአበበ ቢቂላ ማራቶን እየተባለ ከዛ መጡና አይ በቃ ውድድሩ ማራቶን 10 ኪሎ ሜትር ቀርቷል አሉ። ድሮም እኮ የለም 10 ኪሎ ሜትር የአበበ ቢቂላ ማራቶን ላይ አለን 10 ኪሎ ሜትር እናሳ። አይ በቃ እናንተ አትሮጡም የሚሮጡት ለማራቶን የመጡት ናቸው ተባለ። በዛ ጊዜ ታላቁ ወንድሜ እዚህ አዲስ አበባ እሱ ለክለብ ገብቷል። ባህር ኃይል ክለብ ገብቷል። እሱ ተወዳዳሪ በደንብ እንትን ይላል እና እሱም አይ በቃ ማራቶንማ አመሮጥ የለብም አለ። ምክንያቱም አንተ በዚህ እድሜክ ማራቶን ከገባክ ትበላሻለህ። ቲቀልዳል ለክቴ 5:50 ከፍዬ ከአዲስ አበባ ካሰላል እዚህ ድረስ ያው እንግዲህ የገንዘብ አቋም ከድሮ ጀምሮ ነው እንዳትልኝ። አይ በቃ ማግባት አለብኝ አልኩ። እዛ እንደ ቁጥር ምናምን ያ ፈልቀ ይመጣል አውጡ ወይ በቃ እያልኩ ተገባላል እያልኩ አው ታዛ ገባው። ሀጂ አደሎ አሁን ያሰልጣኝ ሀጂ አደሎ እሱ አለ። እሱ እንደውም ኦልሞስት ለማራቶን እሱም እንደኔው 10 ኪሎ ሜትር አለ ተብሎ የመጣ ልጅ ነው። ልባርክ ሁለታችንም ገባል ማራቶን አለ። ማራቶን እንግዲህ ከዚህ በፊት በትሬኒንግ ማናቀው ራሱ ኪሎ ሜትሩን አናቀ። ግን አንድ ጥቅም ጠቀመኝ። አዲስ አበባን ማየት ጠቅሞኛል። ለዘለ መንገዱ ተዘግቶ ታይ ነበር ፎቅ ምናምን እየሮጥ ግን ምንድን አው ፎቅ አዛ አስታውሳለሁ። መገናኛ እንዲህ ቁልቁለት እየወረድን ነውና ሀጂ አደሎ እኔ ከፊት መጀመሪያ ያው ድፍረት እንዳይመስልክ ከትልልቆቹ ጋር ይጣውት ከዋናዎቹ እኩል ጀመርክ። አረ ምን ማን ይፈራል? ከነሱ ጋር አብረን በቃ ተከታልኩና አንድ ዙር 21 ኪሎ ሜትር ሁለት ጊዜ ነው ከስቴዲየም ተነስተክ በእንትን ዞረክ በእንትን በቦሌ አየር መንገድ በመገናኛ ከዛ ወደ እንትን ትወርዳለህ ወደ ልደታ። በዛ ዞር 21 ኪሎ ሜትር ይሞላል ብቻ ምን አለፋ ከተማውን ሙሉ ከተማውን ነው ያን የምታስይዘው። መኪና የለም ድሮ በዛ ጊዜ ማለት ተዘጋግቶልሃል። በአብዛኛው ሁለት ዙር ነው የምዞረው ማለት 21 ኪሎ ሜትር አንዴ ሌላ 21 ኪሎ ሜትር እና ሁለተኛው ዙር ሲጀመር ማን ይዙር አልቻርሳ አዎ አልቋል በቃ ነዳጅ አብርቷል። እና በተለይ ተመገናኛ ወደ ታይ ስንወርድ ከመገናኛ ተነስተን ወደ ስቴዲየም ስንመጣ መኪናው እኮ ሞተር ሁሉ ናክሷል ማለት ነው። ቻርሳ ነዳጅ ከመጨረሱ የተነሳ ዘይትም ሞተር ውስጥ የለም ያለ እና ማልረሳው ዋልማት አካባቢ ነው ታላይ እንትን ስንደርስ 22 ምናምን ሀጂ በርታ ይልኛ አይ ሀጂ በርታ ለመጣለ አልፎኝ ደ ማለት ነው። እሱ 80 ምናምን ቤት ነው የገባ። እኔ ያው 99ኛን አስረከብኩ። ማን አስከብሬ 103 ዲጂት እንዳይሞላ ጥረት ያደረገ 3 ዲጂት ነው 99ኛ እኔ የገጠመኝ ነገር 99ኛ መጣ። 99ኛ ወጣው ስፖርት ብትፈልግ በ1900 ስንት ነው የኔ ነው ዋላ ነግሪያቸዋል ማንም ሰው እንዳይነካ የለም ሌላ ሰው እና ያው 3 ዲጂት ሳልሞላ 99ኛ ጨረስኩላለሁ። ከዛ በኋላ ወደ አሰላ መመለስ ነበረብኝ እና እንደምንም ለጋራ አደረሱኝ ማለት
አለዚያ ተጣፋል። አዎ ያኔ ከለጋሃር ዳይሬክት አሰላም ነበር አዳማም ነበር ስቴዲየም ጋር ያለው ለጋሃር። አዎ ከዛ ተሳፈርኩ አዳማ ደረስኩና ከአዳማ እንደገና ሌላ እዛው ግዛው ስለሆነ እንትናል እዛው ግቢ ውስጥ። አዎ ግን ከአዳማ ተነስቼ ወደ አሰላ ሲሄድ ነውና መኪና እዚህ ወራጅ አለ ብዬ በግድ አስቆምኩ። ከዛ ናውረድ ይለኛል ረዳቱ እዚያ ሰው ነው በቃ አበሻቀጠኝ። ማን ይነሳ ማን ይነሳ የለውም እኮ እግሬ ንፍሮ ሆኗል። ናውረድ ምን አባቱ ምናምን ቀስ በላ ይላል በቃ እንደዚህ እንትን ብራቱን እንደዚህ ያስ በንፉቀቀ በኋላ ሰዎች ናቸው እንደው አረሳም ከፊት የተቀመጡ ሰዎች አረ ቆይ ቆይ እንተ ተው አሞታል መሰለኝ አሞታል ትንሽ አዝብሮታል አለ አቀለሽ ልጅ ነው። አይ ይሄ ማለት ከሁለት በኋላ ነው እዛ ነው ካለ በማግስቱ ኖት በማግስቱ እኛ ይጨረስነው ወደ 7 ሰዓት ምናምን አልቋል። ወደ ቤቴም አልተመለስኩ ወደዛ ነው ሄድኩት ወደ አሰላ እና በቃ ወደ 11 ሰዓት ገደማ ነው መሰለኝ እንትን ያልኩት የደረስኩት እዛ አሰላ 11 ሰዓት ከምናምን ነው። እና ሰው አይ ግማሽ ሰማቸዋለሁ ቀስ ይያልኩ ነው እንዴ ሎንችን መኪና ታቃለ እንዴ ሎንችን መኪና ነው የሚባለው ኦኤም ፒያትኒ ከሶስ ማን ይወረድ እዛ ታይደረስና ከዛ ቀስ ይያወረድና ረዳቱም እንደበፊቱ አልሰደበኝም ማለት ትንሽ ጊዜ እንዳይፈጅበት ስለፈለገም ነው ሱቱ ለምንታ በርን ሲዘጋ ንም ቀስ አልኩና ጠገዤ ድንጋይ ላይ ቁጭ አልኩ። ትንሽ ማለት መረጋጋት የለም ወደ ቤቴ ለመግባት ነው። እና የመጀመሪያ ማራቶን ያው ሩጫ አቁማለሁ በቃ ዲሳይድ አደረኩ ሩጫ የሚባል ነገር አያስፈልግም ብዬ በቃ ወሰንኩ። ምክንያቱም ሩጫ እንዲከሆነ ለምን ትሮጣለህ ድግግም ያረከውን ለምን ከሞት እኮ ነው ተመለስኩ። ግን በሳምንቱ ያው ምን ይባል የለ ምጡንርሹ ልጁን አንሹ አይነት ነገር ሆነብኝና በሳምንቱ ወረ ሩጫ አይቀርም ብዬ እንደና ተነሳውላል ዝድን። ይሄ ምን ታሪክ ነው እንግዲህ ወደ ስፖርት በደም ትልቅ ብለ ይመጣል። አንድ ወቅት ላይ አስተውሳለሁ በሬዲዮ አንድ ቃለ መጠይቅ ላይ ባለቤትን ለማግባት የግድ ማሸነፍ አለብኝ የሚል ነገር ብለ ነበር አለ አሲዲን እንተ ኦሎምፒክ ኦሎምፒክ ሜዳሊያ እንትነው እሱ እንዴት ተባለ የሚል ብዙዎቻችን እንጠይቃለን። አይ እሱ ብቻ እኮ አይደለም ለመሰለ እኔ ምስትም አገባው መኪና ምን ምገዛው ምን አዳው ምናምን ምለው ምናምን ብዬ ያው በውስጥ ይጃል ጽፈቁጭ አርጋል። አዎ ጽፈ ይጃል። እሺ ና ያው ከዛ እኔ ገና ካሰላ በመጣው ወደ በ83 ኦልሞስ 82 መጨረሻ ላይ ወደ አዲስ አበባ መምጣትና ፖሊስ እዛ መጀመሪያ ፖሊስ አሰላ ላይ ቀጥሮናል። ከዛ ወደዚህ ስን ትራንስፈርስ እንደሆነ ትንሽ እንደቆየው ያው እንግዲህ ዞር ዞር ማለት አለ አይደል አይንም አያርፍ እና ያው በቃ ጃርሜዳ እንዴ ሲመላለስ ያው የኛ አሰልጣኝ አንድ ተዛዙ የሚለው ተዛዙ ብሸት ታሰላ ዞን ይመጣ ማለት ነው። እሱ አጋጣሚ ሆኖ ያው እነ ዓለም ጋር አሁን ባለቤቴ ጋር ማለት ነው ወንድሙ ጎረቤት ናቸው ያን ሜዳ ሄደን ስንመጣ መጣው ይያለ ዛጋ ጠብቁኝ ይላል። እኔ ደሞ ያን ያለም ሱቅ አላችሁና ዛ ተሰራለ ይሄ አይን ነው እንግዲህ ምንም ማድረግ አይቻለሁ አትከለክል ሰዓት ደሞ አይ እቺ ልጅ እንደው ልክ እንደው ያሰላል ልጅ ትመስላለች ይላል ሳልከ ደሞ እኛ የከተማ ልጆች ምን ስላቸው አራዳ ምናምን አይደለ ያው በቃ ተጀመረ። ያው እሱን ሂደቱ ያው እዛ ፊልም ላይ ተከታተልን ምን አገባ ሌላው ዘርዘር አዛ ያው በቃ ፕሮሚሴ እንግዲህ ያው ሁሌ ላሉ ኢቨን የዛ ጊዜ ድብቅ ነው የጓደኛ መያዜ ሁሉ አሰልጣኝ ከሰማ ሌላ ታሪክ ነው። አሁን ራሱ እንኳን ለተዛዙ ሂድ ይንት ምናምን ነው ምልክ ምክንያቱም አሰልጣኞች ገና እንትን ሳትራስ እንትን ሳትችል ምናምን ስለሆነ ዲሲፕሊኑን ከባር ነበር። አዎ እነ ዶክተር ወልደ መስቀል ሁሉኮ ዶክተር ወልደ መስቀል ራሳቸው እኮ ነው ገርል ፍሬንድ ማዘን እኔ ከሶስት አመት በፊት ከሷ ጋር ከአለም ጋር እኛ ግንኙነት አለ ግን እሳቸውን ለማሳየት ለመንገር ልክ ወደ ሲዲኒ ልንሄድ
ያው እንግዲህ ሲድኒ ከመሄዳችን አንድ ወር ምናምን ቀደም ብሎ ሁለት ወር ነው ምናምን ሽምግልና መላክ አለብኝ ጨርሰናል እኮ ይዛ ግዜ አይ ኦሬዲ እኮ ቀጫ አይ ጎልም ጋር አይደለ ሽምግልና ማስፈቀድ ጋብቻው ነገር አልተወሰነ የጋብቻው ነገር የኦሎምፒክ ሜዳሊያ ይጣበቃል ግን ተጨክን ነበር ተጨክን ነበር እንደው ፈጣሪ ተታረቀኝ እንጂ አሁን እንደዚህ አትበለኝ አሁን ያለቀ ጉዳይ እንደምጨክን አልተራጠረ አንድ አመት አራት አመት ምንም ችግር የለም ሶስት አመት ቆይተናልላ ሰባት አመት ይሆናል ግንኙነቱ እኮ ይቀጥላል አሁን ኦፊሻል የሚባለው ነገር ነው ገብቷል አይደል ኦፊሻል የሚባለው ነገር you have to እንዴ ታዲያ ለምን ይመስላል ያ ሁሉ ጣቴ እንደዛ ናፍሮ እንዴ አንተ እኮ ብዙ ነገር ያመልጣል ተው እንጂ በዛ ማኪናው ብራሱ ሁለት እኮ መርሰዲስ ቁጭ ብሏል ሁለት መርሰዲስ እኮ አይነዳ ምን በታክሲ ነኝ ማኪናው መጣ አንተ በታክሲ ነው አዎ ሁለት መርሰዲስ ስቱትጋርት ላይ 93 አሸንፍ ያለው 95 አሸንፍ ያለው ሁለቱ ተቀምጧል ተመልካቻችን መለስ ብለን ተገናኝተናል ኃይሌ አብሮኛል ሪማሽናፍ ያብራችሁ ቆይታ ያደረገን ነው በካሜራው ደረጀና ኢዛና አብሮን ቆይታ ያደረጉ ይገኛሉ ብዙ ነገሮችን አነሳን አንዳንዶቹን ደግሞ እስቲ ወጣ ብዬ ላንሳ ብዬ ነው ከገጠመኞች 1995 ላይ ክሮስ ካንትሪ ደራርቱ ሁሉ ያሸነፈችበት ነበር እዛ ላይ በተለይ እንግሊዝ ኒውካስል ላይ ማሸነፍ እንደምትችል ብዙዎች ተብቀዋል አንተም ትላለህ ምንድነው አው ምን መሰላሽና ፊዛጋ ውድድር ይሄድን ውድድራችን ምን ሆነ መሰለክ የኛ ጉዟችን ተስተጓጎለ ስልክ መድረስ የሚገባን ሁለት ቀን ቀደም ብለን ሶስት ቀን ቀደም ብለን እዛ ውድድሩ ቦታ መድረስ ነበርብን እና በትራንስፖርት በመናምን ያው ብዙ ነገር መቸስ ያው እንደዚህ አንዳንዴ እኛ ከድሮ ጀምሮ ፌዴሬሽናችን ብዙ እንዝላል ነገሮች አሉ የቪዛ ሹ ይምናምን ይሹአልና እዛ ተጓዝንና እንትን ደረሰን ለንደን ሊያውም እኮ ኦሬዲ ቀርተናል ማለት ይችላልክ እና እዛ ለንደን ከደረሰን በኋላ ከለንደን በኋላ ማታ ቆይቶ ነው የአገር ውስጥ ፍላይት ወደ ኒውካስል የሚሄድ ሌላ ፍላይት የለም በአውቶቡስ ነው የምትሄዱ እንግሊዝ ገብታችሁ አዎ በማግስቱ ውድድር ነው ከለንደን በአውቶቡስ ነው የምትሄዱ ስንት ሰዓት ይፈጃል 8 ሰዓት ነው ምናምን 6 ሰዓት ብዙ ነው የሚፈጀው ሁሉም ሉካን ቡድን በቃ ያናድዳል ከዚህም የተናደርኩ ነው የሄድኩት እዛም በቃ እየተናደርኩ በጣም በሸኩ እና ደሩ በቃ ሁላችንም ተናደናል ደሩ ከኋላ ወንበር ማን ነበር ወንበር ለሻትልም ለጥብላተኝ እኔ እዚህ የተነጫነ በቃ እንዴት ተተኛለሽ ማለት አንድ አንዴ በቃ ብድግ ይያልኩ ይር ምን አንቺ ተተኛለሽኛ እዚህ ምናምን ትላለ ምንም እኮ ማይመጣ ነገር የለ እና ብቻኛ መረበሽ ስናቆም እሷ ተተኛለች እና በማግስቱ ምን በማግስቱ በቃ ስንሳ ሲቀር ደረሰንና በቃ ውድድር ሊካሄድ ነው ቁጥር ተሰጣ በቃ ይነው ዳቦታ እንቅልፍ እንዴት ለስፖርተኛ እንደሚያስፈልግም ትንሽም ብትሆን እኛም እየረበሽናትም ቢሆን ደሩ ትንሽ ተኝታለች እሷ ሸንሽና አሸነፈች እኛ ተሸነሸንና ምንም በቃ እኔ በሙሉ ማሸነፋቸው ሰዎች ሁሉ ነው እየቀደሙኝ ሄዱ ነው ዊሊያም ዘጌ ምናምን በቃ እያየዋቸው እንደዚህ እያየን ቀንዲ እያዩ ይዳሉ አምስተኛ ያሳብኩ አምስተኛ ጥሩ ሌላው ይሄ በተለይ ሲድኒ ላይ ከአሰፋ መዝገቡ ጋር ፖልተርጋስትን የሰራችሁት ጉዳል ምንድነው አይ እንዴት እስተነጋገራችሁ ፖልተርጋስት አሁን የቀደምኩት እኔ ነኝ አይደል ፖልተርጋስት ምን ፖልተርጋስት አሁን በጣይብቀም ሁሉ የሚናደር መዝገቡ ይላል መዝገቡ አይ ላል ለመዘለ ያው ያቃታል ያው በእኛ ታክቲክ መዝገቡ እንዴት ከብሎክድ እንዳደረገው ምናምን አሁን የሲዲኒን ውድድር ሄደ በታይ ልክን ያለ እንዳለፍ መዝማናሴ በስተቀኝ ትከሻ ብሎክድ አድርጎ ቴርጋት እንዳይመጣ ዘግቶበታል ቴርጋት ደሞች ነገር ገባችሁና በውድ
በእጅ በኩል ለፍቶ ነው የመጣ ለፍቶ መጣ ከዳ አው ለፍቶም ሲመጣ እንልክ ይላል እኔን ያሴ ሄደልህ ማለት ያው ያዘው ያው ገዛ ያው የአመት ልፋቱን የአራት አመት በለው ምክንያቱም አትላንታም ላይ ስለቀደምኩ አራት አመት ልፋቱን ያው እንትን ብለን ያው እንግዲህ ከ መቼስ እኔ አይደለሁም በወቅቱ ያው እንደነገርኩ ማሩም አለ ያቺ ማሩም የፈጣሪ ስራ ነው እኔ ለመሰለ አሁን ሲቲኒ እኔ ጉብዝና ነው ምናምን አልችልም ኦሬዲ ቃል ተጫፍ ነው አላ አሴ መቼስ ትልቅ ክሬዲት ምን ሰጠው እኔ ሁሌ አሰፋሱን ባየቁጥር ትልቅ የቲም ወርክ ማለት እኔ ከተሰራም አሰፋ ጋር የተሰራ ቲም ወርክ ነው ለኔ ትልቅ ስራ የተሰራው እኔ ግን እዛ አሁን ፖልተርጋትን እኔ በእውነት እኔ ራሴ ማሸነፈን ያወቅኩት በቃ እንትኑ ካሜራው እኔን ሲያሳይና እሱ ከእንዲህ እንትኑ ከጥብጣቡ ሳልደርስ እንዲህ ሲያልፈኝ ማነው ሲጠፋብኝ እኔ ፊት እንደሆንኩ ገብቶኝ በቃ አሁን እስሲዲኒ ያው የጎድ ኦፍ ጎልድ ነው የእግዚአብሔር ወርቅ ና ለፖልተርጋት በእውነት ሌላ ወርቅ ቢኖር ቢሰጠው በጣም ላፍቷል ግን ሁለት አሸናፊ ነው አሁን አንድ የኛ ግርማ ማን ነው እንትና አይተህ እንደሆነ 3000 ሜትር መሰናክል ላይ እኔ በቃ ሲዲኒ ነው አስተዋሰኝ ሲዲኒ እንደውም እኔ በ9 ማይክሮ ሰከንድ ነው በአንድ ማይክሮ ሰከንድ እኮ ነው የኛ 3000 ሜትር የዓለም ሻምፒዮን የነጠቀብን ኬንያ ምንድነው ታዲያ ልዩነቱ መሳ ለመሳ አቻ ውጤት ነው አዎ ነው በእውነት ያን ድፍ ያብረት ገባለ ተናንቀ ግን እዚህ ብዙዎቻችን ተጨነቀን እኮ አዎ የሲዲኒ እኔ ግን እኔ ደግሞ የጨነቀኝ ሲዲኒ ነው ውስጥ ስለነበርኩ ነው አሁን እዚህ 3000 መሰናክል የኛ ልጅ አሁን ያለፈው ዓለም ሻምፒዮን እሚገርም ነገር ተንዶነ አንድ ማይክሮ ሰከንድ እኮ ነው ለእንተንም ግራ ተጋባለ ግራ የሚያጋባ ነው ከወርቁ ቢቅላ ጋር ግንኙነታችሁ ምን ደረጃ ላይ ነው የሚመስለው እሱን እናንሳስቲ ብዙ ታሪኮችም አሉ ገና ስለጀመር አይ ወርቅ ሻጋ ብዙ ነው ለመሰለ በጣም ስታዩ ራሱ ወርቅ ሻስቃል አይደል እኛ ከወርቅ ሻጋ ውጭ ሀገር መጀመሪያም ጀምሮ በቃ የመጀመሪያ ሀገር ከዱ ተባለ ማለት ሻፋተን ማለት በቃ የበለገ በቃ ወርቅ ሻኔ እናንተ ንጥፋል ተባባላችሁ ተባባለ እና ከእንግሊዝ ለውድድር ወሰደን ፌዴሬሽንና እንግሊዝ ላይ ስንደር በቃ ሁሌ ፓስፖርትክ በፌዴሬሽን እጅ ነው ሁሌ በቃ እንትን ላይ ካለፍክ በኋላ አጣ ተብልና ፓስፖርት እንጠቃል ከዳ ፓስፖርቱ በጀ በነበረ ጊዜ ሳይው ይህ እንትን ከባለቤቱ ውጪ ማያዝ ክልክል ነው ይላል ፓስፖርቱ ይላል አሁን አዎ የቡድን መሪ ነው ደሞ አዎ ታዛ አመጣነሳ ለምንድን ነው ፓስፖርቱማ የኔ ነው ማለት ጀመረ አንዳንዴ አሁን ጥይቱ እየመጣ ነው አዎ የነጻነት ወደ እና ወርቅሻ ጋር ሁሌ አይ በቃ እንላለን ከአርሲም ክፍለ ሀገር ጀምሮ በጣም እንትን ስለምንቀራረብ አይ በቃ እንትን ካልክ ነው ይላል ወርቅሻ ጋር በጣም እኔ ለመሰለ አዎ አንዳንዴ ግዜ መጥፎ ነገር የማይባል አንዴ እኛ ያው ንገልብጥ ከተባለ መንግስት እንላለን መንግስት ግልበጣ ካለ ካንተ ጋር ነው በሚስጥር ምን ይዘላል ያው እንግዲህ ሁለታችን ፖሊሶች ነና ፖሊሶች ሚስጥርን እንደባበቃለ እና ገውርቅሻ ጋር በቃ ሁሌ የምንሄድበት ቦታ ሁሉ በቃ እና ዛ እንግሊዝ ሀገር አስቀምጠናቸው ነው እኛ ጥለን ወደ ሆላንድ ሄዳችሁ አዎ በምን ሄዳችሁ በባቡር የምን በባቡር ይሄን ጆስ የሚባል ማኔጀር በቃ ያው ቅድም ነገር ያለች እንግሊዘኛ ተቀማለች ማለት በጣም በዛ ጊዜ ተው ማግባቢያ ነው ቋንቋ እንጂ ሌላ ነገር የለው እኔ የሄድኩ ከጆስ ጋር እንላል እና እቺ እንግሊዘኛ ግን ወርቅሻማ እንዴ ዋጋ አስከፈለን ምን አደረገ አስከፍሎናል ለበለ እቺ እንግሊዘኛ ያው እንደፈቹ ነው ብያለሁ አይደል ነው እነት ነው አውና ተነስተን በቃ ከሱ ጋር ተግባባን እንዲዳልኩት በቃ እንትናችን ፓስፖርት ሰጠንና ቲኬት ግዛልን ከለንደን አምስተርዳም ቪዛችን ኦንላይን እንትን ኤርፖርት ላይ እንዲመጣ ታይዘን ሁለታችን ውልቅ ብለን እዛ ሄድን መጀመሪያ ውድድር ታደረግን ዙሪክ ላይ
ዙሪክ ላይ ተፍታችሁ ሄዳችሁ ተወዳደራችሁ? አዎ በቃ ሆላንድ ገባን። ከሆላንድ በሳምንቱ ይሄ ጆሰርማንስ ማናጀራችን ውድድር አዘጋጀልን። የት ያዘጋጀልናል? ዙሪክ። ዙሪክ አዘጋጀልን። ያኔ ለስቱትጋርት መኪና ያገኘውበት ብያለሁ። እዛ ላይ ሚኒማ ያለን ሚኒማ ማሟላት አለብን። እኔ የኢትዮጵያ ሬከርድ ሰበርኩ 5000 እና አራተኛ ነው የወጣሁት። ግን የኢትዮጵያ ሬከርድ ሰብሬ ነው። ወርቁሻ ስንተኛ ወጥቶ ቴፕ ሰዓት ገባ ምርጥ ሰዓት። ከዛ ገንደብም አገኘ ማለት ባዶ ነበር። ገንደብ አገኘ ፓስፖርት ይጃለው ፓስፖርት ይጃችሁ ላይ እና ከዙሪክ ደግሞ ተነስተን በማግስቱ ወደ ኢትዮጵያ መምጣት አለብን። ስንደውል እንዳትመጡ ኋላ እናንተ ከጂ ተብላችኋል ተባለ። እረባ ከፈለገው ይመጣል እንመለሳለን። እዛ ማናጀራችንም አይ እዛማ መስራት አለባችሁ ችግር ካለ እንኳን ተነጋግራችሁ ለዓለም ሻምፒዮን ለስቱትጋርት መምጣት አለባችሁ። ስቱትጋርት ነው ያኔ እና ከዛ እንግሊዘኛ ነገር ያልኩክ እና ጆስ ብር ከዙሪክ ኦርጋናይዘር ምናምን እንትን ብሎ ብር አስገኘልን ማለት ትንንሽም ብር ያለ ያኔ $1000 ብዙ ብር ነው ግን ከዛ በላይ ማግኝተናል። እና በቃ ሰጣን ብር ደፋለን ወርቁም ደፋለው። ከዛ ወርቅሻ አፕሪሼት ማድረግ ፈልጓል ሰውየው። አዎ ጆስ እና የቲምታ ጥሩ ስራ እንደስ ስለሰራ እና ከያው ቋንቋ አንድ ቋንቋ ነገረኝ። አደገኛ በእንግሊዘኛ ምንድን ነው አለኝ ወርቅሻ። አደገኛ ዴንጀረስ ነው አልኩት። እና ሄዶ በቃ በጣም ደስታውን ለመግለጥ ነው እና የተቀበበት ጆስ ዩ አር ቬሪ ቬሪ ዴንጀረስ አይ ነው እና ያው ኢትዮጵያ ውስጥ ልንገራችሁ አንዳንዴ አደገኛ ነህ በጣም አደገኛ ሯጭ ነህ እንላለን። አንተም እኮ ትላለህ አሁን አሁን አደገኛ ፕሮግራም ነው ትላለህ። ፕሮግራም ግን እንደፈቹ ነው ምን ለዚህ ነው ታዛ በዛ ሰዓት ውስጥ ጆስ ሰዓት ለብሶ ሰዓት ጎርሶ አምዷል። ወዲድ አይዱ ምናምን ይለኛል። ሃይሊ ምን ለእናንተ ምን ሰርቼ ነው ምን አጥፍቼ ነው ይላል። ምንድነው ወርቁ አልኩት። ምን ያካብዳል አለኝ። የባስ ሰዓቱን ለግሶ ምንድነው አለ። በጣም እኮ ነው እንትን ያልኩት እኔ እኮ ምን ይላል ጥሩ ነገር እኮ ነው የነገርኩት። ምን አልከው አልኩት። የነገርከኝን እንግሊዘኛ ነገርኩት። ምን ብለህ በቃ እንደዚህ እንደዚህ አብርሽት እኔ ምሮዘ ድግጭ ለበዘለ ያው ትንሽን እኔ እርግጥ ለፈረንጆች የሳከሴ በቃ እኔ ሾክድ ነው ሆንኩት። አይ አንዳንዴ መሳሪያ ለሰው ሰሰጥ ለምን እንደምትጠቀም ማወቅ አለበት። አዎ መንገር አለበት። ለዚህ ነው የኛ ቋንቋ ወደ እንግሊዘኛ አንዳንዱ ስትተረጉመው ለሌላው አካል በጣም ኃይለኛ ይሆናል። እና ከዳ ያለኝ ቻንስ ምንድነው እንዲህ ማለት ነው አለ። እና አረሳውም ጆስ ምን አለ ዴንጀረስ በምንም ቋንቋ ጥሩ ቋንቋ ፍቺ ሊሆን አይገባም አለ። እና አንዳንድ እንደዚህ አይነት ገጠመኞች አሉ ነው። ሌላው ሪከርዶችን እናንሳ እንግዲህ በአለማችን እንደውም ከሌላ ፕላኔት የመጣ በሚል ሰዎች ይጠሩህ ነበር በአንድ ወቅት ላይ። በተለይ ብዙ ሪከርዶችን የሰባበርክባቸው 27 ያክል ሪከርዶች ካልተሳሳትኩኝ፣ ታርመኛለህ ከተሳሳትኩኝ፣ እነኝን ሁሉ ሪከርዶች ሰብረሃል እና የማትረሳው ሪከርድ የትኛው ነው? እኔ ብዙ ሪከርዶችን ሰብሬያለሁ። አሁንም ወርቅሻን ነው ከወርቅሻ ጋር ሆነን ይሄን ነገር ከሁለት ዓመት በኋላ እዛችሁ ሜዳ ላይ እኔና ወርቅሻ ሄድን 5000 ሜትር ሬከርድ ለመስበር ዙሪክ 1995 ማለት ነው። አሁን ይሄንን እንትን የነገርኩ 93 ከሁለት ዓመት በፊት ነው። ይሄ ያው እርግጥ በኋላ ከተግባባን ምናምን በጣም እንደ ወርቁ የሚወደድ የለም በእኛ ማናጀር በማናጀሮቻችን በጣም የሚወደድ ነው ወርቅሻ። ሁሌት አስቀሃል ምናምን እና ይሄንን ሬከርድ ቀደም ብሎ የሆነ ሰው ማን ኬንያ እንትና ሞሰስ ኪፕታኑ የሚባል ሰበረው እና ወርቅሻ ምን አለ መሰለህ ሆላንድ መጣን እቺን ሬከርድ እንሰብራታለን አለ። አንተ በምን ታያል? በቃ እንሰብራታለን አለ። እዛ ያው ከጎተንበርግ እንደተመለስን 5000 ሜትር ዙሪክ ላይ ተዘጋጅቷል። ወርቁ ፔስ አንተ መሞት አለብህ አለ።
ايه اندي بقى يمطانا تاموامقان دزيو ايه بلاش كاندي ماجيكال قايق دستيلال هون النغير يلقحال كورغو ዛሬ ትሪከር ካሰበረች ምን መውጣት ይለማል እኔ 3000 ሞታለሁ አንተ ከቀረውን ትሞታለህ በቃ አልነዋ ሜዳውን ሁሉ በቃ ይሄ የዙሪክ ዘ ቤስት እንግዲህ የሚባለው እንትን ሚቲንግ በአለም ላይ ዙሪክ አቃጠሉት ስቴዲየሙን በቃ ይደበድቡታል ህዝቡ ይደበድበዋልኝ ወርቅሻ ገና መጀመሪያ ይሄ የመጀመሪያዎቹን ፔስሜከሮች ጥሏቸው ሁሉ ሄደ 3000 ነው ጨርሳለ ያለው 3000 ነው 3000 የቦታውን ሪከርድ አይሰብርም 5000 እየተሮጠ የቦታውን ሪከርድ እና በስፒከር በእንትና አናውንስመንት ስቴዲየም ሪከርድ ነው የሚለው በዛ 3000 እንግዲህ እኛ የምን ሄደው እብደት እኮ ነው ለ5000 ነው የምንሄደው እሱ ልክ 3000ን ጨርሶ ሲወጣ ቀጠልኩ ደግሞ እኔ እንደውም 3200 ሜትር ሄዶልኛል 200 ሜትር ቀጠልን ሪካርዶን ሰበርኩ ወርቅሻ አልቀየረም ጠብቀኝ ነበር ምናልባት እዛ በታየው ድድሩ እንዳለ ነው የተሸከመኝ እና 11 ሰከንድ ኦልሞስት 11 ሰከንድ የተሻሻለ ሪካርድ በ5000 ሜትር በዛ ጊዜ ነው ከፍተኛ 2 ሰከንድ 1 3 ሰከንድ ምናምን ነበር የሚሻሻለው 11 ሰከንድ እና ያ ውድድር በኔ ከሪካርዶቼ በጣም ልዩ ስፍራ መሰጠው ኦፍ ኮርስ በርሊንም የሰበርኩት ሪካርድ በሁለተኛው ሪካርድም ትልቅ ቦታ ሰጠዋል ግን ያቺ ሪካርድ በጣም ስቲል አሁንም ሳይው በቃ ደስ የሚለኝ ማለት እንግዲህ ከነኚህ ሁሉ ሪካርዶች አሁን እየተሸራረፉ ይቀሩ አሉ አይደል እኔ ጃሁን ያሉ አይመስለኝም ምን ግማሹን ቀንንስ አፈጅቷቸዋል ግማሹን ደሞ ሌላ ቦታ ፈጅተዋቸዋል ምን የቀረ ሪከርድ አለ ብለን አዎ ብዙዎቹ ተመትቷል ኃይሌ የሚለው ዜማ ቴዲ ከዘፈነ በኋላ አንተ ቀነኒሳ ስለሽ አብራቹ በረጣቹ በት አንበሳ አዎ እዛ ላይ ደግሞ አንበሳ ቀነኒሳ መጣ ያሸንፈኛል ብለ አስበ ነበር ቀነኒሳ ወይ ቀነኒሳ እንደሚቀድመን እኮ አንደኛ ከአመት በፊት እኮ እንትን ላይ እኮ ዓለም ሻምፒዮን እኮ ለጥልጦናል ቀነኒሳ ሄንግሎም ላይ ቀነኒሳ ነበር ምን አለፋክ ከአንድ አመት ቀደም ብሎ ኦሬዲ ቀነኒሳ ነበር የሚያሸንፈው እኔም ደግሞ 2002 በፈረንጅ ነው ማወራ 2002 ላይ እኔ ኦሬዲ ወደ ማራቶን ሙባርክ ያለሁ ቀነኒሳ የመጀመሪያ ገና ሲመጣ ከአሰላ ሲመጣ ስፒድ በጣም ኃይለኛ ስፒድ አለው ኢንዱራንስ ነበር እሱ ችግር እና ስለሽ ስህን ደሞ ኢንዱራንስ አለው ምናልባት ዘዝንዶን ስለሽ ስህን እዚ ከአገር ውስጥ እንደውም በኢንዱራንስ በ10 ሺህ በመናምን እሱናል በኢንዱራንስ ያሸንፍ ነበር እና ሁሌ ትሬኒንግ ስንሰራ ስለሽ ነው አረ ተው የልጅ ስፒድ ሲሆን ይነፋናል ንግሪ አራዳ ቆንቋል ብለ በጣም ነው እንትን የሚል ኢንዱራንስ ሲሆን ትንሽ እንትን ይያለኝ አይ በስፖርት ደግሞ ኢንዱራንስ ለማዳበር ቀላል ነው ስፒዱ ካለክ ገብቷል አይደለ ከዛ አንቀኑ አንበሳ ስፒዱ ከሀገር ቤት ዛው መታለች ኢንዱራንስን አዳበረች ላጥ ረሚም አደረገና ኳላ ነው ደሞ ተነስተው ይመጣው አዎ በጣም በቃ እንደዚህ የቀደንሳ እኮ ስፒድ እኮ ቀላል ስፒድ እንደመስለ በጣም እኮ ከባድ ስፒድ ነው የሚጨርሻ እንደውም እዛ እንትን እኮ ትሬኒንግ ስንሰራ 3 ዙር በታይ ምናምን 800 ሜትር ሲሆን ይገርመኛል በጣም እግሩ እንዴት እንደሚነሳ አሜዚንግ ጥሩ ሌላው ከአዲዳስና ግሎባል ጋር ኃይሌ ከቤተሰብ በላይ ቀርበታል ይላሉ ምንድነው ያው እንግዲህ ምንድነው ስትቆይ በቆይታ ስትቆይ አይኔ ጆሰን ያገኘሁት ያየሁት መጀመሪያ እዚህ ኢትዮጵያ መጥቶ ነው ያየሁት ዛም እንግሊዝ ሀገር ዞኝ እንዴት በቃ እኔ ፈረንጅ አምላኪ ሆኜ ሳይሆን ጆሰን ስታየው ፈረንጅ አይደለም ካበሻም በላይ በቃ ያለው ርህራሄው ልነግርህ አልችልም በቃ እኔ በታሪኬ ስንት ገንዘብ አገኛለሁ ስንት ነው የሚከፈለው ይጠይቅ ያላቀ
አባት ነው አሁንም ባይገርም ከኔ ሩጫ ቁም ያለው አይደል አሁን ኳራንቲ ላይ ነው ያለው እሱ ከቤት አወጣምና ሁሌ ቴክስት አረጋግለታለሁ ጆክ መጥቼስ እና እንነጋ እንደዋወላለን ቴት ነው ምን ሁሉ ጆኮች መታገኛቸው ማለት ፎቶ ፒክቸር ምናምን እናንተ ቁም እና አትሰቁም ዱካክ ይዟቸው አለ በጣም ዲፕረስድ ነው አለ ስራ የለመደ ሰው አስበው ቤት ውስጥ ታሽጉ እኛ ግን እንድንዝናናለን ይያልኩት አይ ዊሽ ነው ጀስት እኔ ኢትዮጵያ እንድኖርም ኦፍ ኮርስ ኢትዮጵያ ይኖር በነገራችን ላይ ያለው ነገር እና ከጆስ ጋር ይሄ ነው ካዲዳስ ጋር እኔ ሲጀመር ካዲዳስ ትጥቅ ውጪ ትጥቅ ያለ አይመስለኝም አንድ 96 ላይ የሆነ ጆስ በነገራችን ላይ ከናይኪ ጋር በብዛት የሚሰራው እኔ መጀመሪያም ሲጀመር ካዲዳስ አዲዳስ ነው አልኩ እና አንድ ወቅት በ1996 ልክ አትላንታ እንዳሸነፍኩ የሆነ ኦፈር መጣ የአዲዳስ እጥፍ ሆኖ ማለት ነው ኦፈር ከናይኪዎች አዛ ጆስ ዞመቶ በቃ አሁን ናይኪን ትልትወን ነው ምናምን አለ ማህኒ ያው አዲዳስ እንትያ ነው አታስበው አልኩት ገንዘብ እኮ ይሄን ያህል ነው 10 እጥፍ መሆን ይችላል አልኩት ወጥ አለ በቃ እንደዚህ ድንቅጥ ተናደደብኝ እኔ እንግዲህ እምነቴ ነው አይ አዲዳስ ትጥቅና እንትን ካላደረኩ ምሸነፍ ነው መሰለኝ አምነት ነው አዎ በቃ ተወኛ አልኩት ትዛ እቺ ወሬ አዲዳስ ጋር ደረሰች ማለት እኔ እንዲደርስ አይደለም እኔ ራሱ ዲሳይድ አድርጌያለሁ አይቻልም ብያለሁ እና በቃ ሪኒው አድርግ ብሏቸው በቃ ይሁን ብሏቸው እነሱ ደግሞ ያው ነጋገራሉ ናይኪ ጋር እንደተነጋገረ የኔ ማናጀር በደንብ ስለሚያውቁ በቃ ሄዷል ኃይል ያናገኘውም ኦሎምፒክ አሸንፎልናል ግን አትላንታን በጣም ቢቆይልን ደስ ይለናል ግን ገንዘብ ደግሞ ለመክፈል ለመሰለ አዲዳሶች ሁሉ ስታንዳርድ አላቸው ከዛ ስታንዳርድ ውጪ አውጡ እና ልክ የኔን የሰጡት ኦፈር ነበር አዛ እንደዚህ ከናይኪ አልፈልግም አላው የሚገርም ነው አሉ እንዴት ለምን እናምና እንግዲህ አንድ ጊዜ ዲስንትንክ አለት በውስጥ እንትን የምትማመነው ደግሞ እምነት እንትን መልሶ ይከፍልሃል እና ለመጨረሻ ናይኪ አዲዳስ ጋር ደረሰና በቃ አዲዳስ እንትኖቹ ሲዎቹ ምናምኖቹ ተሰብስበው በቃ ለኃይሌ ዶኖቨን ቤሊ የሚባል የካናዳ ሯጭ አለ እኛ አፍሪካ ሯጭ ነን አንዱም ይጎዳን ምንድነው መሰለክ የምናገኘው ድድር አይደለም አዲዳስ አፍሪካ ውስጥ ኢትዮጵያ የምትባል ሀገር ምን ያህል ፕሮዳክት ሸጣለው አት ዘ ኤንድ ኦፍ ዘ ዴይ ፕሮዳክት ካልሸጠ ምን ማለት እና መጨረሻ ላይ በቃ የሱን ያህል እንዲያገኝ አድርጉት የናይኪን ያህልን ባን ከፍለው የሰው ይሆን ያህል አዎ እና እኔ ስንት አገኘው ምናምን እና አሁን ጆስ ኦኬ ሱም እንትን ፈቅዷል ከዛ ጊዜ ጀምሮ ከሌላ ካምፓኒ ጋር ምሱ አይነጋገርም ለምን ባየር ላይ አልበርም አተነጋግሮ ማያቅም ከአዲዳሶችም ጋር አሁንም ድረስ ያው እንግዲህ እንዳለነ አምባሳደር ነን።